ወደ ትግራይ ክልል ሲላክ የነበረው የርዳታ እህል በተደጋጋሚ ሲዘረፍ እንደነበር መዘገቡ ይታወሳል። ዛሬ እንደተሰማው ከሆነም የዓለም ምግብ ፕሮግራም የርዳታ እህሉ እንደሚዘረፍ ለበርካታ አመታት ያወቀ ርምጃ ሳይወስድ መከረቱን አስመልክቶ በመርመራ መረጋጋቱ ተሰምቷል። የተዘረፈው የርዳታ እህል ለመንግስት ወታደሮችና ለህወሓት ተዋጊዎች ይውል ነበርም ተብሏል። ይህን መረጃ በቀዳሚነት ዘርዘር አድርገን እናግራችኋለን። የኦሮሚያ አርሶ አደሮች ከርሻ መሬት አመታዊ ግብር ጋር ተዳብለው በሚመጡ ተጨማሪ ክፍያዎች የተነሳ ለከፍተኛ ወጪ ተዳርገናል ሲሉ ምሬታቸውን ለዋዜማ ነግረዋታል። ምን አይነት ክፍያዎች ናቸው በሚሉት ጉዳዮች ዙሪያ ዋዜማ መረጃዎቹን አሰባስባለች። ታደምጧታላችሁ። የተረጋጋ የመሰለው የዋጋ ግሽበት ከፍ ማለቱ ተሰምቷል። የግሽበቱ ጭማሪም በምግብ ዋጋ ላይ ነው የታየው የሚለውን ይዘን የተባበሩት መንግስታት የልማት ፕሮግራም 86 ሚሊዮን ድሆች የሚኖሩባት አገር ሆናለች ያለበትን ሪፖርት ጨምረን በዕለተ አርብ ዜናችን ይዘናል። በሰዓቱ ወደ እናንተ ይደርሳል። መረጃዎቹን ወደ እናንተ በማድረስ በኩል ኢዮብ ተስፋዬ አብሪያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። የዓለም ምግብ ፕሮግራም ኢትዮጵያ ውስጥ የርዳታ እህል እንደሚዘረፍ ለበርካታ ዓመታት ያወቀ ነገር ግን እርምጃ ሳይወስድ መከረቱን በመርመራ መረጋጋቱን ሮይተርስ ዘግቧል። ድርጅቱ እርምጃ ያልወሰደው መንግስት በጦርነቱ ወቅት ወደ ትግራይ የሚገቡትን የርዳታ ካሚዮኖች ቁጥር ሊቀንስ ይችላል በሚል ስጋት እንደነበር ከዲፕሎማቶችና ከተባበሩት መንግስታት ድርጅት ኃላፊዎች መረዳቱን ዘገባው ጠቅሷል። የተዘረፈው የርዳታ እህል ለመንግስት ወታደሮችና ለህወሓት ተዋጊዎች እንደሚውል እንዲሁም ጥቁር ገበያ ላይ ይሸጥ እንደነበር ይታወቅ እንደነበርም ከአሜሪካ ተራድኦ ድርጅት ውስጣዊ ሰነድ መመልከቱን ዜና ምንጩ አመልክቷል። ትግራይ ውስጥ የተዘረፈው የርዳታ እህል 450,000 ተረጂዎችን ለአንድ ወር መመገብ የሚችል 7,000 ቶን ስንዴ እንደሚደርስ ከክልሉ ባለስልጣናት መስማቱን ሮይተርስ በዘገባው አካቷል። ሮይተርስ የዓለም ምግብ ፕሮግራም ሰራተኞችና የሌሎች ረድኤት ድርጅቶች ሰራተኞች በ2013 ዓ.ም በአገሪቱ ውስጥ የእርዳታ እህል ዝርፊያ እየተፈጸመ መሆኑን ለድርጅቱ አስታውቀው እንደነበር ከምንጮቹ ሰምቻለሁ ብሏል። የአደጋ ስጋት ሥራ አመራር ኮሚሽን በበኩሉ ዝርፊያው ቢጋለጥ ወደ ትግራይ የሚገቡትን የእርዳታ ካሚዮኖች ቁጥር መንግስት ሊቀንስ ይችል ነበር መባሉን አስተባብሏል ተብሏል። አንዳንድ የአሜሪካ ባለስልጣናት የዓለም ምግብ ፕሮግራም በመጠነ ሰፊው የእርዳታ ዝርፊያ ላይ እርምጃ አለመውሰዱ ተአማኒነት የጎደለው ድርጅት መሆኑን ያሳያል በማለት በወቅቱ እንደወቀሱ በዘገባው ላይ ተመላክቷል። ገና ያልተጠናቀቀ የአሜሪካ ተራድኦ ድርጅት አንድ የምርመራ ሰነድ የመንግስት ወታደሮች የእርዳታ ስንዴውን ወፍጮ ቤት በማስፈጨት ለምግብነት ይጠቀሙበት እንደነበር፣ ደላላዎችና ነጋዴዎች ደግሞ ተረጂዎች ከድርጅቱ የተሰጣቸውን የእርዳታ እህል እንዲሸጡ ያግባቡ እንደነበር መረጋገጡም ተጠቅሷል። የዓለም ምግብ ፕሮግራም በበኩሉ ከፍተኛ መጠን ያለው የእርዳታ እህል ለገበያና ወፍጮ ቤቶች የቀረበው እርዳታውን ለአገር ውስጥ የእርዳታ አከፋፋዮች አጋሮች ካስረከበ በኋላ መሆኑን በመጥቀስ በድርጊቱ ውስጥ እጁ እንደሌለበት መግለጡን ዘገባው አመልክቷል። ድርጅቱ ድርጊቱን በዋናነት የፈጸሙት ተረጂዎቹ ራሳቸው ናቸው በማለት ምላሽ መስጠቱንም ገልጧል። የኢትዮጵያ መንግስትና የትግራይ ባለስልጣናት ለተዋጊዎች የእርዳታ እህል አከፋፍለዋል መባሉን እንዳስተባበሉ የጠቀሰው ዘገባው የትግራይ ባለስልጣናት የትግራይ ተረጂዎች በገዛ ፈቃዳቸው ለተዋጊዎች እርዳታ እህል ያዋጡ እንደነበር መናገሩን ጠቅሷል። በዚህ መጠነ ሰፊ የተባለለት የእርዳታ እህል ዝርፊያ ሳቢያ የአሜሪካ ተራድኦ ድርጅት ትግራይ ውስጥ ከእርዳታ እህል አከፋፋይነቱ ሊያስወጣው መወሰኑንም የሮይተርስ ዘገባ ያመለክታል። የዓለም ምግብ ፕሮግራምም ሆነ የአሜሪካ ተራድኦ ድርጅት በምግብ እህል ዝርፊያው ላይ ሲያካሂዱት የቆዩትን የምርመራ ውጤት ወይም ተጠያቂ አካላት ማንነት እስካሁን በይፋ አልገለጡም። የኦሮሚያ ክልል አርሶ አደሮች ከእርሻ መሬት ዓመታዊ ግብር ጋር ተዳብለው በሚመጡ ተጨማሪ ክፍያዎች የተነሳ ለከፍተኛ ወጪ መዳረጋቸውን እየተናገሩ ነው። የአንድ እርሻ መሬት ዓመታዊ ግብር የመሬቱ መጠን ምንም ያህል ቢሆን 100 ብር እንደሆነ የሚገልጹት አርሶ አደሮቹ አብረው ከሚመጡ ሌሎች ክፍያዎች ጋር ሲደመር ግን ወደ 6000 ብር አካባቢ የሚጠጋ ገንዘብ ለመክፈል መገደዳቸውን ለዋዜማ ነግረዋታል። በዚሁ ምክንያት አብዛኛው አርሶ አደር መሬቱን ለሌላ ሁለተኛ ወገን ሰጥቶ እንደሚያሳርስ የሚናገሩት አርሶ አደሮቹ ለማዳበሪያና ለምርጥ ዘር ግዢ የሚከፍሉ ክፍያ ከነዚሁ ደባል ክፍያዎችና
ከአመታዊ ግብሩ ጋር ሲደመር እህል ሸምቶ ከሚኖረው ማህበረሰብ ብዙም ልዩነት እንደማያዩበት ነግረውናል። ከአመታዊ ክፍያ ጋር ተዳብለው እንድንከፍል እየተገደድን ነው ያሏቸው ከ20 በላይ ክፍያዎች መካከል አብዛኞቹ ከእነርሱ የአርሶ አዳሪነት ጋር ምንም አይነት ተያያዥነት እንደሌላቸው ጠቅሰዋል። ዋዜማ ያነጋገረቻቸው አርሶ አደሮች አላግባብ ተጨምረውብናል ካሏቸው ክፍያዎች መካከል ለኦሮሚያ ልማት ማህበር፣ ለሚሊሻ ጽህፈት ቤት፣ ለሴቶች ሊግ፣ ለመንገድና ለክልሉ ጸጥታ የሚሉ እንዳሉበት ዋዜማ የተመለከተቻቸው የክፍያ ደረሰኞች ያመለክታሉ። የሃይነቱ የርሻ መሬት የግብር አከፋፈል ስርዓት በቀደመው ጊዜ ብዙም እንደማይታወቅ የሚያስረዱት አርሶ አደሮቹ ራሱ መንግስት በሚያሳትማቸው የገንዘብ መሰብሰቢያ ደረሰኞች ህጋዊ ዝርፊያ የሚፈጸምባቸው መንገዶች ሆነዋል ሲሉም ተማረናል ብለዋል። ይህን የሚያስፈጽሙት በቀበሌ ደረጃ ያሉ የመንግስት መዋቅሮች ቢሆኑም ከነዚሁ ጋር አብረው የሚንቀሳቀሱ የመንግስት ጸጥታ ኃይሎች መኖራቸውንም ተረድተናል። አርሶ አደሮቹ እነዚህን ጨምሮ እንዲከፍሉ ለሚጠየቁባቸው ሌሎች ጉዳዮች ክፍያ ቢፈጽሙ እንኳን አብዛኞቹ አገልግሎቶች በቀበሌ ደረጃ መዋቅር የሌላቸው በመሆናቸው ለከፈሉት ክፍያ በምላሹ የሚያገኙት ምንም አይነት አገልግሎት አለመኖሩን ነግረውናል። እንደ አርሶ አደሮቹ ገለጻም ራሳቸውን በዚህ አስገዳጅ ክፍያ ውስጥ ቢያገኙትም ማዳበሪያና ምርጥ ዘር እንኳን በወቅቱ ለማግኘት ያለው ፈተና ቀላል አልሆነም። በሌላ በኩል መንግስት ይህን ግብር ሲሰበስብ በአንዳንድ የክልሉ አካባቢዎች እንደሚንቀሳቀስ የሚናገረውና ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው አማጺ ቡድን ለምን ለመንግስት ግብር ትከፍላላችሁ በማለት አጣብቂኝ ውስጥ እንደከተታችሁ ዋዜማ ከአርሶ አደሮቹ አንደበት መስማት ችላለች። ከዚህ አልፎም በአንዳንድ አካባቢዎች ራሳቸው ታጣቂዎቹ ግብር መክፈል ያለባችሁ ለእኛ ነው በማለት ከህብረተሰቡ ግብር እንደሚሰበስቡ የሚገልጹት እኒሁ አርሶ አደሮች የመንግስት የጸጥታ ኃይሎች በበኩላቸው ታጣቂዎቹን ረድታችኋል በማለት እስርና ድብደባ ይፈጽሙብናል ብለውናል። ዋዜማ ያነጋገረቻቸው በሆሮ ጉዱሩ ወለጋ ዞን ኮምቦልቻ ወረዳ ነዋሪ የሆኑ አንድ አርሶ አደር ቀን የመንግስት ሰዎች ግብር ክፈል ይሉኛል፣ ሌሊት ደግሞ ታጣቂዎቹ ለምን ከፈልክ ብለው ጫና ውስጥ ይከቱኛል ሲሉ ሁኔታውን ለዋዜማ አስረድተዋል። ይህ አሰራር በመላ የክልሉ አካባቢዎች መሆኑን ማጣራት የቻለችው ዋዜማ በአርሶ አደሮቹ ቅሬታ ላይ ሀሳባቸውን እንዲሰጡ ጉዳዩ በቀጥታ ከሚመለከታቸው የኦሮሚያ ግብርናና ገቢዎች ቢሮዎች ምላሽ ለማግኘት ያደረገችው ተደጋጋሚ ሙከራ ባለመሳካቱ ለጊዜው ሀሳባቸውን ማካተት አልተቻለም። ከዚሁ የኦሮሚያ ዜና ሳንወጣ በሆሮ ጉዱሩ ወለጋ ዞን ሱሉ ለፊንጫ ወረዳ በእርሻ ስራ ላይ የነበሩ ሁለት ወጣቶች በመንግስት ወታደሮችና በኦሮሞ ነጻነት ሰራዊት ታጣቂዎች መካከል ትላንት ጠዋት ሲደረግ በነበረ የተኩስ ልውውጥ ተመተው ህይወታቸው ማለፉንና አንድ ሌላ ሰው መቁሰሉን ዋዜማ በአካባቢው ካሉ ምንጮቿ ሰምታለች። ወጣቶቹ ከአጎራባቾቹ ሆሮና ጉዱሩ ወረዳዎች ለእርሻ ስራ የሄዱ መሆናቸውን የተናገሩት ምንጮች አስከሬናቸው ዛሬ ረፋድ ላይ ሱሉ ለፊንጫ ከሚገኘው የፊንጫ ስኳር ፋብሪካ ጤና ጣቢያ ወደ ትውልድ አካባቢያቸው እንደተወሰደ የአይን እማኞች ለዋዜማ አረጋግጠዋል። በሁለቱ ኃይሎች መካከል ሰሞኑን በከባድ መሳሪያ የታገዘ ውጊያ ሲካሄድ እንደቆየና ከትላንት ሌሊት 9 ሰዓት ጀምሮ ያለማቋረጥ የተኩስ ልውውጥ ድምፅ ይሰማ እንደነበር ምንጮች አውስተዋል። የመስከረም ወር የዋጋ ግሽበት መጨመሩ ተሰምቷል። የኢትዮጵያ ስታቲስቲክስ አገልግሎት እንዳሳወቀው ባሳለፍነው መስከረም ወር የታየው የዋጋ ግሽበት ከቀደመው ነሐሴ ወር አንጻር በ0.3 ጭማሪ አሳይቶ 17.5 መድረሱን ባለስልጣኑ አሳውቋል። ከዚህ አጠቃላይ የዋጋ ግሽበት ውስጥም በምግብ ላይ የታየው የዋጋ ግሽበት በነሐሴ ወር ከነበረበት 18.8 በመቶ ወደ 19.6 በመቶ ከፍ ሲል፣ ከምግብ ውጪ ያለው የዋጋ ግሽበት ደግሞ በ0.4 ዝቅ ማለቱን የስታቲስቲክስ ባለስልጣኑ ቁጥራዊ መረጃዎች ያሳያሉ። የዋጋ ግሽበቱ ይህን መሰል አነስተኛ ሊባሉ የዋጋ ለውጦችን ቢያሳይም የዜጎችን የፍጆታ ዋጋ በማመልከት ጥቅም ላይ የሚውለው የዋጋ ለውጥ አመላካች ኮንሱመር ፕራይስ ኢንዴክስ ያሳለፍነው መስከረም ወር ላይ ከፍ ያለ ለውጥ ታይቶበታል። የባለስልጣኑ ቁጥራዊ መረጃ እንደሚያመለክተው በነሐሴ 2016 ዓ.ም የነበረው የሸማቾች የፍጆታ ዋጋ መጠቆሚያ 466.9 ሲሆን በመስከረም ወር ደግሞ ወደ 480.3 ከፍ ማለቱን የተቋሙ መረጃ ያመለክታል። ከዚህ አኳያም የመስከረም ወሩ የሸማቾች የፍጆታ ዋጋ መጠቆሚያ ባለፉት ጥቂት ዓመታት ከተመዘገቡት ቁጥሮች ሁሉ ከፍተኛው እንደሆነ የስታቲስቲክስ ባለስልጣኑን መረጃዎች ያመሳከረችው ዋዜማ መረዳት ችላለች። የዋጋ ለውጥ አመላካች በሚል በምጣኔ ሀብት ባለሙያዎች እንደ አንድ ኢኮኖሚያዊ መገምገሚያነት የሚውለው ይህ ስሌት ዋጋ ሲወደድ የሚሸመተው መጠንና አይነት ከመጨመሩ አኳያ የሚኖረውን መለዋወጥ ይጠቁማል።
ከዚህ ባለፈም አንድ ዜጎች ለመሰረታዊ ኑሯቸው የሚፈልጓቸውን ቁሳቁሶችና አገልግሎቶች የሚሸምቱበትን መጠን ሲጠቁም የዋጋ ንረቱን እንደሚወክል በመጣኔ ሀብት ባለሙያዎች ዘንድ ይታመናል። ከዚሁ የኢትዮጵያ ኢኮኖሚያዊ ጉዳዮች ጋር በተያያዘ የተባበሩት መንግስታት የልማት ፕሮግራም UNDP በትላንትናው ዕለት ባወጣው የድህነት መጠቆሚያ ሪፖርት ኢትዮጵያን አስመልክቶ ያስነበበው ቁጥር አስደንጋጭ ነው እየተባለ ነው። ተቋሙ እንዳስነበበው በዓለም ላይ ከፍተኛ የድሆች ቁጥር ካሏቸው አገራት መካከል ኢትዮጵያ 86 ሚሊዮን ድሆች የሚኖሩባት አገር በመሆን ከነህንድና ፓኪስታን ቀጥሎ በሶስተኝነት መድቧታል። ከአራት ዓመታት በፊት የነበረው የሰሜኑ ጦርነት የትግራይ ክልልን የውሃ መሰረተ ልማት በከፍተኛ ሁኔታ አውድሞቷል ያለው UNDP የገጠሩ ማህበረሰብ የሚደርሰውን የውሃ አቅርቦት በ50% በመቀነሱ 3.7 ሚሊዮን የሚሆነውን የክልሉን ህዝብ ለመጠጥ ውሃ እጥረትና ውሃ ወለድ በሽታዎች ማጋለጡን በዚሁ የትናንቱ ሪፖርት ጠቅሷል። በምሽት ያዝናቸው መረጃዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችንና መረጃዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ታገኛላችሁ። ጤና ይስጥልኝ።